አንተ ለጥብ አረ ስራ እየረፈደብኝ ነው የሚቀባመስ ነገር የለ ሞልቶ ምን ይሆነለ ክትፎ ወይ ዝልዝል ጥብስ የናት አባቴ አምላክ ዝልዝሉ ይጥበስ እሺ ወጣውተም አለ ከፈለክ ቀይሻላል ወይ ሳልጫ ልበልህ እንደ በርግጫ እኔ ራሴ እንዳለ በርግጫ ዩን ቀጫጫ እሺ በቃ ጭቅጭቁን ተውና ቤት ያፈራውን ስጠኝና በልቼ ልሄድበት ቤት ያፈራው ስትል ያፈረንጅ ምግብ ይሆነል አርሶ ወይስ ትላትል አረዛው ትላትል ያስበላህ ይቀርታ ትላትል እንዳውጣ ጊንት የመሳሰሉት የቻይና ምግቦች ለጊዜ የለም እንደዚህ የምግብ ዝርዝር እንደሸመደርክ ትምትንም ሸምድደ ቢሆን ኖሮ የት በደረስክ እዚህ ደሳሳ ቤት ውስጥ አንኖርም ነበር እሺ ታውቀት እናቀ ለነገሩ የምግብ ዝርዝር መሸምደድ ምናም ጥሩ ነው በዚህ ጥረት ላይ ወል ቆዳ ጃኬት ብትለብስ የምግብ ሜኑ ነው የምትመስለው እሺ እኔ ጥቁር ሸሎንክ ምድጃ ትመስላለህ አለለ እሺ ሁሉም ይቀር በቃ ሻፍላልኝና በዳቦ በልቼ ልውጣ አንተ ደፋር ምንድነው የደፈርኩት ዳቦ ቀለል አርገስ ጠራ ትንሽ የማይቆነጠጥም ለሱ በጣም ይቀርታ በቃ ከበድ አድርጌ ልጥራላ ዳቦ ዱርዬ ደብደብ ቆስላ ዳቦ ምንም አልሰማ ምን ከማነሷ የተነሳ እንደ ኪኒን ባንዴ ትዋጣለች የሚባለውን ከሆነ ሰምቻለሁ አታቃጠርሽ አቃጣሪሽ ናቸው አገሯን ያበጣበጡ ያሉት የምትዋጣው ዳቦ እኮ ጠፋችልኝ ወዴት ነው የምጠፋው ደሞ ሌሎቹ ያፍታም ዳቦዎች እንኳን ቢጠፉ ይወለ የዲሆች አለኝ ተመከታ የሆነችው ሸገር ዳቦ የትም ማጠፋም እሺ አረ ሸገር ዳቦም ሰማን ለሸገር ባስ አስተላልፋ ጠፍታላለች ቆይ ማን ያጠፋት ያጠፋውማ ምን ደሞ ዳቦንም ያጠፉት በዚህና በዛ የታጠቁ ኃይሎችና ሽምቅ ተዋጊዎች ናቸው ለተለይ ብቻ ባሉና ሶዮ ኔ ፖለቲካል ወድም አታነካከ ባክ እንኳን አንተ ምድር ላይ ተቀመጥከውን ቀርቶ ይኸውልህ የሰማዩንም ማምላክ በየሃይማኖቱ እየገቡ ፖለቲከኛ ሊያደርጉት እኮ ወይኔ ጉዴ አበዳሪ ዓለም ባንክ ከቻል አንተ መናጥ ያገኘው ለካ ከተላንት ጀምሮ ጄሲ ባላኝ የነበረው ያበደርኩትን ብር ላገኝ ነው እሰይ እንኳን ደስ ያለኝ በአምላኬ እንኳን ደስ ያለኝ ወይኔ ምን ነው አምላኬ በቀኛው ላይ ብዬ ወጥቼ ካበዳሪ ጋር አገናኝተ በግራ ታውለኛል ዛሬማ ወጥመድ ይወስ ገብታል የተበደር ኮምብር ሳትከፍል ወዴት አባክባት ገባት አረ ዝርዝር ተንከሳከስ እንዴ ምን ማር ላይ ገትራል ወይስ ማር ላይ ተገተርከው ቂያሱን በስም እንዲሰይሙልህ ነው እንዴ ቆይ ፈርጠጦ እንዳይመልጥ በስልታዊ ማዘናጋት አይቼ እንዳላየ ልሆንበት በይ ዝርዝር ያውን በአበዳሪ አገር ጭማድ ከመያዝሽ በፊት ፍሬቻ ሳታበራ በቀኝ በኩል እልም ብትል ነው ይሻል አዎ ወርጂሻ ከኮሪያ ዘመቻ በተባርኩት ስትራቴጂ መሰረት ድንገት ደርሰ እርግብ ግብቱ ላይ ትቆምበታለህ ወይኔ ጉዴ እሺ አሁን እንዴት አድርጌ ነው ከበባውን በጥሼ ላመልጥ የምችለው ቆይ ሮጬ የማመልጥበትን ከራዳር ውጪ የሆነውን አቅጣጫ የሚጠቁመኝን የኛ የኢትዮጵያውያን የሆነውን ጂፒኤስ አባጨጓሪ እንጠቀማለን አዎ ስልታዊ መጠጋት እንዳለ ሆኖ ጠላት ከየታ እንዳያመልጥ በቆረጣ መመልከት አለብን አባጨጓሪ አንተ የሀገራችን አቅጣጫ ጠቋሚ የሆንክ ጂፒኤስ ይህንን የቋንጃ ከክ የሆነ ሽማግሌ ለማምለጥ ግራ ልጠቀም ቀኝ ልጠቀም ወይስ ወደ ሰማይ ልሂድ አንተ ታጋ አሁን ፍጥነትም በመጨመር ሳተናው ማለትም ሲተነተን ሳትታይ ተሽሎክሎከ ናና ውቀው የሚለውን ስትራቴጂ
መጠቀም አለብኝ። አዎ ዲ በስመ አብ ወወልድ ወመንፈስ ቅዱስ ወዴት ተሰወረ? ወዴት ሄደ? ለማንኛውም ስንዴ ስለጠፋሉ ዳቦም የጠፋ ባኬ ጠላት ሆነኝ። አረ ወዳጅ ነው አልሰማም። የበጋርሻ ኩታ ገጠምርሻ ይያሉ የዘሩት ስንዴ ጠቅላላ ተሰብስቦ ባሮፕናል ይደለቁ እ ምን ሊሆን ነው የሚሄደው? ያስፖር አረ ላሚ ቦራ ሆኖ እኛን ሳያበላ ነው እንዴ እሱ ዲያስፖራ ሆኖ ጥሎንም የሚሄደው? ምን ታረጋለ? ጫቶ በዶራል እጭ አሁን ሳላበዙትም እና ባናቸው ያበዙት እነማናቸው ያበዙት እነማናቸው አሁን እነማናቸው? ተናገራ ምን ዴልፎራ ዶሮ ቁልሽ ቁልሽ ትላለ ማለት እነዚህ ናቸው እናማ አረነ ማን እንደዚህ አቅምም በታቅ ነው ይሻለ። ያው ወድጄ ሳይሆን ተገድጄ ነው። ጎበዝ አቅምን አውቆ መኖር ጥሩ ነው። ታላቅ ችሎታ ነው ብሎ ነበር ጥላውን ገሰሰ። አንተ ጥላን ይኸውልህ እዚህ በቃራ ጥፊ ሳላረክፍል አርፈ ብትቀመጥ ይሻላል። ማክየድና ዳቦ ያስወደደብን አስፈራራ። አረ ባክ ዳቦ ያስወደደብኝን አስፈራራለሁ ብዬ ድንገት ሰበር ዜና ልሁንልህ እንዴ? ሁና ዘንድሮ መቼስ ያልተሰበረ ዜና የለም። እውነትህን ነው። ዘንድሮ ህዝብ ይኸውልህ ከሰው መሰበር ይልቅ የሚያሳስበውና የሚያንገበግበው የዜና መሰበር ነው። የፈለገ ቢሆን አንተ ግን ለአቅም ሰበር ዜና አትበቃ። Yes. አመለጥኳች። ዝርዝሪ ትችላለህኩ። ዳንኤል ካምበሳ መንጋጋ እንደወጣው እኮ ለሊብ ካራጣ በዳሩ መንጋጋ ይወጣው። እለለለለለ። Yes. ምን አይነት ቀላዳ ብትርፍ ነው ይባካች። የትኛው ነው ኩሪያ ዘመቻ ዘመቼ ነው? ሳተናው የጦር ስትራቴጂስት ይያልኩ። ዝም ብዬ የምትተረተረው። ኢዲያ እኔ መሬድ እኮ ሲፈጥረኝ ቦቅ ቦቅ ያልኩ እንኳን ኮሪያ ልዘምት የኢትዮ ኤርትራን እንኳን ቤቴ ቁጭ ብዬ በቴሌቪዥን ያየሁ አባ ጨጉሪ ምስጋናና ክብር በእውነት ላንተ ይገባል። ይኸው በአንተ አመራር ተመርቼ ነው ጨቋኝ በዝባዥ ቢበሉ ሆዳቸው ከማይጠረቃ ጅብ ከሆኑ አራጣ በዳሪ እጄ ዳንኩት። እሰ ይበለኝ በባዶ ሸት ራሴን እንደ ጦር ስትራቴጂስት አቆጥሬ ሰማይ ነው እጄ ገባው ሲሳይ መለጠኝ። አዎ መርዲያ እንዲሁ ምን ነው ፊልድ ማርሻልነቱ ጄኔራልነቱን ቀርቶ ፍለፊት ሰው ስታገኝ እሪ ያዙልኝ ብለ ጮህ በሪታ ያዙልኝ ጮህ ብለ ምን አለበት እሪታን ብትለቅ። አባ ጨጉዬ ያራት አበዳሪ ከበባ መርተ ነፃ ያወጣኝ ማንዴል ላይ ነው። አሁንም ሺህ ዓመት ምራኝ። ዝርዝር ምን ነው አባ ጨጓሬ አመስግኚ አውድሺ ብዙ ሳልቆይ ዝርዝር ወደ ነበርኩበት ያራት አበዳሪ ከበባ ውስጥ መልሰኛል። ዝርዝር አይ አባ ጨጓሬ